በዩኤኢ ሻርጃ በሚተገኘው ባራተኛዋ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ሳምንታዊ ፕሮግራማችን እነሆ። ዘወትር እሁድ በሀገሪቱ የሰዓት አቆጣጠር ከጠዋቱ 11 ኤኤም ጀምሮ በቱሊፒን ሆቴል ይካሄዳል። በዚህ ዕለት ህሙማን ይፈወሳሉ፣ በአጋንንት ስራት ይወደቁ ነጻ ይወጣሉ፣ በትንቢት ይጽናናሉ፣ በመንፈስ ይታደሳሉ። ያስታውሱ፣ ዘወትር እሁድ ከጠዋቱ 11 ኤኤም ጀምሮ በዩኤኢ ሻርጃ በሚተገኘው የቤተክርስቲያናችን አራተኛ አጥቢያ አይቀርም። አድራሻ ዩኤኢ ሻርጃ ቱሊፒን ሆቴል። ሁላችሁም ተጋብዛችኋል። ከቀባቱ ፍቅር የተነሳ ቀንበር ይሰበራል። አንዊንቲ ቲቪ